እልፍ ትውልድ አለ ሁልጊዜ የሚያለቅስ የሰቀቀን እንባ በህይወት ከንቅልፉ ሆዱ የሚባባ ህልሙን ላለማየት ከንቅልፉ እየሸሸ ያንን ቆንጆ ሰውነት ለሰው ያበራሸ እልፍ ትውልድ አለ። የልቡን ፍምሳት በሳቅ የሚያዳፍን የውስጡን ቃጠሎ በጥርሱ የሚሸፍን ተስፋ ጨልሞበት ግቡን ያቃጠረ ደስታ ቢስ ህይወቱን በውስጡ ያዘረ እልፍ ትውልድ አለ። እንደ እናት ነጠራ እንደ አባት ጋቢ ህልሙ ያልተቆጨ እንደ አቅጥና ወገብ ዘመኑ እየተቀጨ ችግሩ በስቶበት ገዝፎ እንደ ተራራ በጭንቀትና ስቃይ የተወጠረ ተስፋ ቢስ ህይወቱ ሳይፈልግ የኖረ እልፍ ትውልድ አለ። ጊዜን የሚጠብቅ ጊዜ ያገኝ ብሎ ይችን መነኛ ዓለም ወደ ኋላ ጥሮ ለጨለመው ህይወቱ ጥሃይ እስክትወጣ በወጣችሁ ጀንበር ሰው መሆን ያጣ እልፍ ትውልድ አለ። ቢሆንም ግን ተፈጥሮ ነውና የፍጥረት አምላክ ፈጣሪ እዚህ ሲጥለን ላይቀየር አድርጎና ከህይወታችን ጋር ሞት አብሮ ሰጥቶናል። አንዳንዴም እንደዚህ ይሆናል። ወደድንም ጠላንም መኖር ይቀጥላል። ያው አባባል አይደል? በዚች ትንሽ ሜዳ በዚች ግብዝ ዓለም ለመኖር ተፈጥረህ አረ መኖር የለም። የዚች አይነት እጣ የዚህ አይነት እድል የሞላበት ጠጋ መክሊት የሚጎድር ትግሩ ከራስ ጋር ነው አይደርስም ከድር። ስለዚህ ወዳጄ ህይወትህ እንዲሰምር ተስፋ እንዲታደስ የሰጠንን እምነት በጌታ ስም በልብህ ዙፋን ላይ አምላክን ብቻ አንግስ።